ትንሣኤ ኢትዮጵያ ዝም ብለናን ያቦ ኢትዮጵያችን ትነሳ ትላቀቅ እናት ኢትዮጵያ ከህዝቦች ነጣነት ነቀርሳ ግድ የለም እንደዚህ ትኑር አርጅታም ጃጅታም በስብሳ የመበታተን ባጭ ወጥቶባት አንገቷን ጠምዝዞ ተጭኗት ኢትዮጵያ እንዴት ታሸልብ በርቺ ተነሺ በሏት ኦሮሞች ይበታተኑ ኢትዮጵያን ሳይንበረከኳት ያለ ቴድሮስና ያለ ዮሐንስ ኢትዮጵያችን መጻጉ ናት ከቶንም ህይወት አልባነኝ ስርቅኝ የኃይሏ ውጋጋን ኢትዮጵያችን እናት ናት እኮ የኛ መብርሃን ቃል ኪዳን ገብቻለሁ እንዳልዘነጋ ኢትዮጵያን ሰጋሁኝ መንገዱ ጠፋኝ ኢትዮጵያን እንዴት ላድን ለዚህ ያደረሰችኝን ኢትዮጵያን ልከዳት ፈራው የምስራች ብዬ በደስታ ትንሣኤ ኢትዮጵያን ጠራ ከእናት ማህፀን አልፌ በኢትዮጵያ ማህፀን አልፌ የእንጀራ እናቴን መገንባት ፈለግኩ ያቺ ኦሮሚያን ገፍፌ ከወዟ ወዝን ቀፍፌ የምን ዋቅፈና ነው እሱ ገብርኤል ነው አክናፈ ክንፌ ጊዮርጊስና ማርያምን ሰራው በየቄው አሰልፌ እምዬ ኢትዮጵያን አነሳለሁ ከአማሮች ጋር ተቃቅፌ አዲስ አበባ ሆኖ ይቅር የምኒልክ አደባባይ ስለት ገብቻለሁ ለእናት ሀገሬ ጉዳይ ትነሳ ሀገሬ ኢትዮጵያ መስዋዕት ሆኖ የደሜ ፍሳሽ አማርኛ ይደግባት ትሁን ብሔራዊ አዳራሽ መብት ብሎ መጮህ የዘመኑ ጣጣጥሎሽ ከሶማሌና ከኦሮሞ ጋር ይቅር የነጻነት ድብብቆሽ እናት ኢትዮጵያ ነጻቱን ከኦሮሞች ነጻነት ግርዶሽ እኛ ያለን መገንጠል የለም እማዬ ኢትዮጵያ አይዞሽ ኩሪ ባንድነትሽ የምስራች ፈንድቂ ባንድነትሽ ተስፋ በሰዓት የሚፈታተንሽን የእንጀራ ልጅ ጥርስሽን ንከሽበት ማከላዊ እስር ቤት ገብቶ እዚያው ተኝቶ ይዋትት ካንቺ ጋር ተቆራኝታለች ወደፊት ድሌ ነፍሴ አንቺ ነሽ ቤተ መዘክሬ የኔ ቤተ መቅደሴ ነፍጠኛው አባቴ ያሳደገኝ መቅደስ ማህሌት አቁሞ በወርቅ መስቀል አጊጦ በአክሊል ተሸልሞ ኢትዮጵያ ያንቺ ጽላት ነፍሴ ላይ በሳት ታትሞ ደስታና ኩራቴ ነክሶ በላይነቴን ለብሶ ሕይወቴ እምነትሽን ጸንሶ ከዓመት ዓመት ታድሶ ማንነቴ ኢትዮጵያን ሆኖ የክብሬ ድባብ ምሰሶ ስምሽን በስሜ ሰይሜ ሆነሽኝ የእምነቴ ፋኖስ አዳማ ናዝሬትን ሆነ እጀሬ ደብረ ሊባኖስ ለጀነራል ለኮሎኔል ማዕረግ ያበቃችኝ እናት አገር እንዴት ትበጣጠስ ዛሬ ኢትዮጵያ ወድቃ ከምትሆነኝ የፍርሃት ጦስ ትኑር በታድሶ ኢትዮጵያ ትንሣኤን ወልዳ ትንሣኤ ብቻ ነውና የሚያቀል የሚየንዳ ነጻነት መርዝ ጩኸታቸው ያገሬ ገሃነበቶን የሷን ሞትኔ ልሙተው ገላዋ ገላዬ ይሆን ግን ብቻዬን ሆንኩኝ ውድቀት ውርደቴን ፈራሁ በሙሉ ልብ የሚያቆመኝ ጠንካራ እምነትን አጣሁ ለዚህ ነው ወያኔ ሀርነት ኢትዮጵያን የሚነዳት ከምኒልክ አክሊሉ አገፍቶ ወደ አክሱም ይወሰዳት ግን ሀገሬ ትግሬ አትወልድም እንደ እንቁላል ታቅፋ የምኒልክ ኢንኩቤተር ቀርቶ በአክሱም ሐንባሻ ተንፍሳ ቴድሮስ ጀግናው ቤተኛ መለስ ቀማን ክዳነ ውሉን የኔ ግብአት ሞት ኢትዮጵያ ናት የሷ ፈቃድ ብቻ ነው እንደ ኖሃ እንድጸና በፍራት እንዳልታሰር በነጻነት ጩኸት ታልዬ ዳግም እንዳልታወር ሞት አጥንቴን ይቆራርጠው ስጋዬም ለሱ ይነጠፍ በኩራሴን ይፈንክት ስንቄ በገላዬ ይረፍ ፎሌ ይረባረብብኝ በቃሉ ትንቢት አልሰጋም በርካታ ድርባዎች ሞልቷል የሚሸሸግበት አላጣም የተግልየን መስቀል ባወናጭ ማወናብደውን አላጣም ዘመኑ ተበላሽቷል ኢትዮጵያ ለኔ የላት ትንሣኤ ብዬ እንኳን ልጮህ ጭንቀቷ ጋብ ይበልላት ቤተክርስቲያን በርከት ይበል ተከትሎ የእስላሙን አቻ ታጋው ጳውሎስ ይኑርልኝ ለጭንቀቴ መቀነቻ ሞኞች የኢትዮጵያ ጠላት እሷን ጠልቶ ምን ሊወዱ ጊዜ በሄደ ቁጥር ማመን አይቀሬ ነው በግዱ ሐሳብ ብሎ ሲያድር ነው ጥሩ ሆኖ መወደዱ ለአንዱ ክርስቶስ ተወልዷል ለሌላው ገና አልተወለደም
ለሌላ አንድ ብቻ ሲሆን ለቀሪው አንድም ሶስትም ለአንዳንዱ ገዳ ስርዓት ነው፣ ለሌላው ጣዖት አምልኮ። ኢሬቻ ለአንዱ በዓል ነው፣ ለሌላው ተንኮል ተልኮ። እንደዚህ ተከፋፍሎ ሁሉም ቆሟል በየፈርጃቸው። አድቬንቲስት ጆቫና እስላም ውስጣቸው ታትሞባቸው አለን የሚሉት ከየትም ጣ የሌለ አንድነታቸው። ውሃና ዘይት ቢቀላቀሉ ከቶንም አይስማሙ። ውዳሴ ማርያምና ዋቄፈናም ምንም ቢሆን አይጣጣሙ። ለዚህ ነው እኔ የምዋጋው ሳንጃ ጎራዴን ሰብቄ እርግማን ጭካኔና ግፍ ለእናት ሀገር የደብቄ። አብቹና ገላን ተዋግተው ቱለማ እንደተገዛ የግዳ ወበሪ ኢላሙ የጅሩ የሰላሌ ዳ እንደበዛ። ያን ልምዴን ከተጠቀምኩ ሁሉም ይሳካል በዋዛ። ዛሬ ክርስቲያኑ እስላሙን ሆነ ብሎ እየገፋ ውዥንብር መንዣ አቅሜ በቀላሉ እንዲስፋፋ የኢትዮጵያ እስላም ማህበር ተቋቁሞ የ1885ቱ የግብጾች ሐረርን ማያዝ ተደግሞ ያ የአሰቦት ውጊያ የቦርደዴ ምኒልክ ወረራ መዓት የጨለንቆና ያኖሌ እልቂት ሰንሰለት ይደገማል። የ1876 ዓመተ ምህረቱ ወሎ ሽንፈት ከፈላለጉ አይጠፋም ጉለት የህዝብ እንከን እሱ ላይ ማርከፍከፍ ነው ተቀጣጣይ ነዳጅ ቤንዚን። ኢትዮጵያ አርበኞች ግንባር እስኪዝ የፍንፍኔን እምብርት ትንሣኤ ኢትዮጵያ ይከፍላል አስፈላጊው መስዋዕት። ያለኛ ማን አለ የሚያገባው በሀገር ጉዳይ እንገባለን እየሸለን ዘራፍ ቆራጡ ጋላገዳ። የ1887 ውጊያ የጨለንቆ ሙርኢ ኡሌ ይደገማል እሱ ካለ መላኩ ቁልቢ ገብርኤል። ዛሬ የሉም ቆራጦቹ የአሰቦቱ ጀግና ሮባ። ግብጽ ሐረርን ስትለቅ አሚር አብዱላህም ሀገሩ ገባ። ኦነግ ተብዬ ግንባርም ያን ያህል የለው አቅም። አብዛኛው ኦሮሞ እንደውን ሰክሯል የማንነቱን ትርጉም አያውቅም። ሚሞት እምብዛም የለ ስለ ለአገሩ ክብር ሸሽቶ ሲገባ ገብቷል ይኖራል በባዕድ ምድር። ሌላው የጻፈ ነው የሌቃን ደብዳቤ ነፃነት ልመና። ወጣቱ ካፒታሊስት መቼ ነቃ ተኝቷል መች ነቃና። ስለዚህ ይደገማል የ1881ዱ ያኖሌና የጨቦ ሽንፈት። ይደገማል ውዥንብሩ የ1992ቱ የኦሮሞ ነፃነት ክሽፈት።